በእንግሊዝ ለንደን ብዙ አወዛጋቢ ነገር ተከስቷል። በዘውዱ አገዛዝ ስር ለበርካታ ዓመታት የእንግሊዛውያን ክንድ የተጫናቸው ሀገራት በቃን ብለው የነጻነት አየር ለመተንፈስ የመጨረሻው ጫፍ ላይ ደርሰዋል። ባሳለፍነው ሳምንት የተካሄደው በዓለ ሲመት እንደ በረዶ የቀዘቀዘ ሆኗል። ዓለምን ያስደነገጠው ክስተትም በዚሁ በዓለ ሲመት ላይ ታይቷል የሚሉ የዜና ህትመቶች እየወጡ ነው። ይህ ትዕይንት ሰይጣን በአካል የታየበት ነው ሲል የእንግሊዙ ታዋቂው ዘ ኢንዲፔንደንት ገልጿል። የዜና አውታሮች እንደዘገቡት ከ2000 ሰዎች በላይ በበዓለ ሲመቱ ላይ ታድመዋል። ይህንን በዓለ ሲመት ለመከታተልም በለንደን አውራ ጎዳናዎች ላይ በ10000 የሚገመት ህዝብ ትዕይንቱን ለመመልከት ወጥቷል። ይህ በዓለ ሲመት ከንጉሳዊው ቤተሰቡ ጋር ከፍተኛ እሰጥ አገባ ውስጥ ከገባው ልዑል ሃሪ ጀምሮ በተለያዩ አካላት ተቃውሞ ስለገጠመው የበርካቶች መነጋገሪያ ሆኗል። የልዑሉን ሁኔታ ቢቢሲን ጨምሮ በርካታ የዜና አውታሮች ዘግበውታል። በዓለ ሲመቱ የአባቱ እስከማይመስል ድረስ እንደታዛቢ ከወንድሙ ርቆ ከሩቅ ሆኖ ሲመለከት እንደነበረ እየተዘገበ ነው። የልዑሉ የትዳር አጋር ሜጋን ሃሪ ደግሞ በበዓለ ሲመቱ ላይ በጭራሽ አለመገኘቷ ነገሩን የበለጠ ትኩረት እንዲሰጥበት አድርጎታል። ባለቤቷም ቢሆን በዓለ ሲመቱ እንደተጠናቀቀ፣ እንደተሰላቸ፣ በግድ እንደተጋበዘ ቲፎዞ የበዓለ ሲመቱን አካባቢ በተሎሎቀ በመውጣት ወደ ቤተሰቡ ሎስ አንጀለስ ለመመለስ ሂድሮ አውሮፕላን ማረፊያ መገስገሱን የዜና አውታሮች ዘግበውታል። ልዑል ሃሪ የንጉስ ቻርልስ ልጅ የጻፈው አወዛጋቢ ጉዳይን የያዘ መጽሐፉን ካሳተመ በኋላ የዘውዱ የንጉሳውያን ቤተሰቦች ጥርስ ነክሰውበታል። ንጉስ ቻርልስ 3ኛ የእናታቸውን የንግስት ኤልሳቤት 2ኛን ዙፋናቸውን ቢረከቡም በዓለ ሲመቱ ግን እስካሳለፍነው ሳምንት ዘግይቶ ነበር። ዘውዱንም ከደፉ 7 ወራትን አስቆጥረዋል። በንጉሳውያኑ ህግ መሰረትም የንግስና ዘውድ መጫንና ዙፋኑን መረከብ ብቻ ንግስናውን እንደተቀበሉ አያረጋግጥም። ይልቅስ የመላው ዓለምን ቀልብ ሳቢውና ሚሊዮኖች የሚከታተሉትን በዓለ ሲመት ሲጸድቅ እንጂ። በመሆኑም ንጉስ ቻርልስ 3ኛ ባሳለፍነው ቅዳሜ በዓለ ሲመት ከተቀበሉበት ዕለት ጀምሮ የንግስና ጅማሬያቸው አንድ ተብሎ ተቆጥሯል። ይህ የበዓለ ሲመት ቀን ከሌላው ጊዜ በተለየ አወዛጋቢና የማይታመኑ ነገሮች የተስተናገዱበት ቀን ሆኖ አልፏል። ለመሆኑ በዕለቱ ታየ የተባለው ሰይጣን ጉዳይ እውነት ነው? ልዑል ሃሪስ ስለ ንጉሳውያኑ ቤተሰቦች ምን ሚስጥር ቢጽፍ ነው በአይነ ቁራኛ የሚከታተሉት? አብራችሁን ስትቆዩ እነዚህን አስገራሚ ነገሮች እናስደምጣችኋለን። ሰላም ጤና ይስጥልን የተወደዳችሁ ቤተሰቦቻችን፣ በእያላችሁበት የዓለም ዳርቻ እንደምን ቆያችሁን? በዛሬው ዕለት ነገረ መቆያችን የሚሆነው ከላይ ባስደመጥናችሁ አስገራሚና አነጋጋሪ ስለሆነው ስለ እንግሊዛውያኑ ነገስታቶች ሚስጥር ይሆናል። የቤተሰብ እጅግ ሚስጥራዊና ያልተለመዱ አስደንጋጭ ነገሮችን በማድረግ ይታወቃሉ። በዚሁ በንግስና በዓለ ሲመታቸው ላይም የማይታመኑ የሚመስሉ አነጋጋሪ ጉዳዮችን አስተናግደዋል። ይህንን እናነሳለን። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን ሰብስክራይብ በማድረግ የደወሏ ምልክት በመጫን ቤተሰባችንን ተቀላቀሉ ስንል በአክብሮት ጋብዘናችኋል። እንደተለመደው ወዳጃዊ የሆነው አጋርነታችሁን ላይክ፣ ኮመንት እና ሼር እያደረጋችሁ አብራችሁን ቆዩ። ዝግጅቱን ሮማን ጸጋዬ አሰናድቼ አደርሳችኋለሁ። ሰናይ ቆይታ። ንጉስ ቻርልስ ከታላቋ ብሪታንያ አልፎም የ15 ሀገራት ርዕሰ ብሔር ናቸው። የንጉስ ቻርልስ 3ኛ የንግስና ስነስርዓት ባሳለፍነው ቅዳሜ በታላቅ ዝግጅት ለንደን ውስጥ ተካሂዷል። ይህን ተከትሎ የንግስት ኤልሳቤጥ የመጀመሪያ ልጅ ንጉስ ቻርልስ በቅዳሜ ዕለት የንግስና አክሊልን ደፍተዋል። በዚህም ንጉስ ቻርልስ ንግስት ኤልሳቤጥ በንግስና ዘመናቸው ከሀገራቸው በተጨማሪ ርዕሰ ብሔር በሆኑባቸው ሀገራት ላይም ርዕሰ ብሔር በመሆን ይመራሉ። ሀገራቱ ከዚህ ቀደም የእንግሊዝ ቅኝ ግዛት የነበሩ ሲሆን ከቅኝ ግዛት ከተላቀቁ በኋላም ግን ሀገራቱ የብሪታንያ ንጉሳውያንን በሀገራቸው ርዕሰ ብሔር አድርገው ሾመዋል። የብሪታንያ ንጉስ ርዕሰ ብሔር የሆኑባቸው 15 ሀገራት ደግሞ ካናዳ፣ ጃማይካ፣ አውስትራሊያ፣ ኒውዚላንድ፣ ባሃማስ፣ ፓፑዋ ኒው ጊኒ፣ ሰለሞን ደሴቶች፣ በሊዝ፣ ሴንት ኪትስ እና ኔቪስ፣ ሴንት ሉሲያ እና ግራኒድስ፣ ቱቫሉ፣ አንቲጓ እና ባርቡዳ፣ ግሬናዳ፣ ሰለሞን ደሴቶች እንዲሁም ብሪታንያ ናቸው።
ከቅርብ ጊዜ ወዲህ በተለያዩ ሀገራት ውስጥ የብሪታንያ ንጉሳውያንን ከሀገራቸው ርዕሰ ብሔርነት የማንሳት እንቅስቃሴ መጀመሩ ይታወቃል። ጃማይካ የብሪታንያን ንጉስ በመተው የራሷን መሪ መምረጥ እንደምትፈልግ በቅርቡ አስታውቃለች። የብሪታንያ ቅኝ ግዛት የነበረችው አንቲጓና ባርቡዳ ደሴት የብሪታንያ ንጉሳውያንን ከርዕሰ ብሔርነት በማንሳት ሪፐብሊክ ለመሆን የሚያስችላትን ህዝበ ውሳኔ ልታካሂድ መሆኑን የአገሪቱ ጠቅላይ ሚኒስትር ጋስቶ ብራውን አስታውቋል። አንቲጓና ባርቡዳ በፈረንጆቹ 1981 ከቀኝ ግዛት ነጻ ብትወጣም የብሪታንያ ንግስት ግን የሀገሪቱ ርዕሰ ብሔር ነበሩ። ደቡብ አሜሪካዊቷ ሀገር ባርባዶስ ባሳለፍነው ዓመት ህዳር ወር ላይ የብሪታንያ ንጉሳውያንን ከርዕሰ ብሔርነት በማንሳት ሪፐብሊካንነቷን ማወጇ ይታወሳል። የእንግሊዛውያን ነገስታቶች ድብቁ ሚስጥራቸውስ ምን ይመስላል የሚለውን ርዕሰ ጉዳይ ደግሞ መቆያ እናደርገዋለን። የእንግሊዛውያን ነገስታቶች ህፃናትን መስዋዕት በማድረግ ወደ ተሻለ ልዕልና ከፍ እንላለን የሚለው አስተሳሰባቸው በግልጽ ከአዳሪ ትምህርት ቤቶች በርካታ ህፃናት ደብዛቸው እንዲጠፋ ና ጉዳዩ እንዲድበሰበስ ማድረጋቸው ተጋልጧል። የህፃናቱን መጥፋት በተመለከተም ያጋለጡ አካላት ዘብጥያ እንዲወርዱና እንዲሞቱ ተደርገዋል። ይህ የህፃናት መሰወር በተለይም ባለፈው ዓመት ያረፈችው ንግስት ኤልዛቤት ሁለተኛ ለዚህ ለህፃናቱ ሰለባ መሆን ግንባር ቀደም ተጠያቂ ናት። በዚሁ ጉዳይ ላይ ተከሳ ፍርድ ቤት የቀረበች ሲሆን ስልጣኗን ተጠቅማ ጉዳዩን በማድበስበስና ለህፃናቱ ቤተሰቦች ካሳ ንስጥ በሚል ተድበስብሶ እንዲያልፍ አድርጋለች። የእንግሊዝ ንጉሳዊ ያም ቤተሰቦች በቀደመ ታሪካቸው የሰው ልጅን መስዋዕት በማድረግ ስጋቸውን እንደሚመገቡ በተለይም ደግሞ ህፃናትን ለሰይጣን ግብር እንደሚያቀርቡ የታሪክ ድርሳናት ይናገራሉ። በተለይ እንግሊዝና የኔዘርላንድ ሮያል ፋሚሊ በዚህ ዘግናኝ ጉዳይ ስማቸው ይነሳል። ይህ የህፃናት መስዋዕትነት ወደ ተሻለ መንፈሳዊ ልዕልና ያሻግረናል ብለው ስለሚያምኑ በተደጋጋሚ የሞት መንፈስ በእንግሊዝ ይታያል። ይህም በእንግሊዝ የመቃብር ቦታዎች ላይ በርካታ ጊዜ ጎስት እንደሚታይ ዘገባዎች ያሳያሉ። ይህ መንፈስ በአንዳንድ ሀገራት መቃብር ቦታዎች ላይ ይታያል ቢባልም እንግሊዝን ግን የሚወዳደራት የለም። እንግሊዛውያን ከገንዘባቸው ጀምሮ የጥልቁ አምልኮ ምልክቶች የሰፈሩበት ነው። እነዚህ ምልክቶች የፒራሚድና የአንድ አይን ምልክቶች እንደ እግዚአብሔር ምልክት አድርገው ያምኑታል። እነዚህ የንጉሳውያን ቤተሰቦች በርካታ የማይታመኑ ዘግናኝ ታሪክ ያላቸው ሲሆን እነሱ ከሌሉ ዓለም ምንም እንደሆነችና እነሱ ለፕላኔታቸው አስፈላጊ ዘሮች እንደሆኑ ያምናሉ። የንጉስ ቻርልስ ሶስተኛን የንግስና በዓለ ሲመትን ለመታደም ከ203 ሀገራት ከ2200 በላይ የሆኑ ዜጎች ተገኝተው ክብረ በዓሉን በቀጥታ ሲከታተሉ ነበረም። ዩናይትድ ኪንግደምን ጨምሮ በሌሎች ሀገራትም በሚሊዮን የሚቆጠሩ ሰዎች ይህንን የንግስና በዓለ ሲመት በቴሌቪዥን ሲከታተሉ ነበረም። ይህ በእንግሊዝ የንግስና በዓለ ሲመት ሲከበር ሁልጊዜም የሚደረግ ሲሆን የአሁኑ ግን በአንጻራዊ ቀዝቃዛ የተባለና በርካታ ነገሮችም የተከሰቱበት በዓለ ሲመት ሆኗል። በዌስት ሚኒስትር አቢስ የታማኝ ዌልዝ ሀገራት ተጋብዘው ነበረም። የዘንድሮ የተለየ የሚያደርገው ዘ ኢንዲፔንደንት አንጋፋው በዓለም ላይ ከፍተኛ ተከታይ ያለው የእንግሊዝ ዜና ዘጋቢ ያወጣው አስደንጋጭ መረጃ ነው። ታላላቅ ሚኒስትሪ ሚዲያዎች በተሳተፉበት በዓለ ሲመት ላይ በቀረጻ ወቅት አንድ ያልተለመደ ምስል በድንገት በቪዲዮ ውስጥ ይገባል። ይህ ምስል ዘ ኢንዲፔንደንት ካወጣው በኋላ የመላው ዓለምን ቀልብ ስቧል። ይህ በዓለ ሲመት እየተካሄደ እያለ ከጀርባ በር አንድ አካል ብቅ ይላል። ይህ የታየ ምስል በእጁ ዘንግ ይዞ ሙሉ ለሙሉ ጥቁር ካባ መሰል ልብስ የለበሰ የእንግሊዟ ታዋቂ ደራሲ ጄኮ ሮሊንግ ሃሪ ፖተር መጽሐፍን የጻፈችው ሴት ፊልሟ ላይ የተካተቱትን ካራክተሮች አቋምና አለባበስ ያለው ማንነቱ ያልታወቀ ነገር ታይቷል። ይህንን ትዕይንት ታዋቂው የእንግሊዝ በዓለም አቀፍ ተወዳጅ የሆነው ዘ ኢንዲፔንደንት ሲገልጸው ይህን ትዕይንትና ሚስጥር መመልከት ራሱ በዓለም ላይ አንደኛ ሀብታም የሚያደርግ ታላቅ ሚስጥራዊ ትዕይንት ነው ሲል ገልጿል። ይህ የመናፍስት ዓለም ብዙ ጊዜ ከሮያል ፋሚሊ ጋር ተያይዞ ይነሳል። በተለይም የታሪክ ጸሐፊዎች ብዙ ጊዜ የእንግሊዛውያኑ ንጉሳውያን ቤተሰቦች በዚህ ጉዳይ ደጋግመው ያነሷቸዋል። የመናፍስቱ ዓለም ከንጉሳውያን ቤተሰቦች ጋር ቀጥተኛ ግንኙነት እንዳለው ኮንስፓይረሲ ቲዮሪ ላይ የሚሰሩ ጸሐፊያን ደግሞ በደንብ ያስቀምጡታል። ይህንን ሮያል ፋሚሊ በተመለከተም ዘ ቢግስት ሲክሬት በሚል ርዕስ ዘ ቡክ ዳት ዊል ቼንጅ ዘ ወርልድ በሚል የሚታወቀው መጽሐፍ
ديفيد آيك بدنب أبرار توصفوتال أهونم ينقوس شارلس لج لقول حاري بمزعافو بركاتا يبي تسوون ميستر ياوت أبت بتاليدك موسون بتملكتا كولدتو جمرو يالوتن يهيوت بوتاوردوچنا بنقوساو يانو بيتسب من يدرسبتن دان برز أفوال السوم يهمز آفيز آفكوت كنقوساو يان بيتسب يتولدك لقول هوني سايهون سو هونينو سيلقل سوال لقول حاري أربانيا اكتويست يميديا سراس فزامينا أهون دقمو دراسينو لقول حاري بهايانيا كفل زمن كنبروت إجيك بدعم كميس لستوت نقروش مهاكل يلي جنة مسلوچو آندو اندان برين نقرال هلت ودات وندلجوج كنقستن ناتاچوغار كهالو يتكتلو እንዴት ያድጉንደነበር ይገልጻል ይህ ግን የልዕልት ዲያናን የሬሳሳ ጠንካየ ጊዜ በኋላ ተቀይሯል በጊዜውም እንዳልሞተች ማመኑን ተናግሯል ሐሳቡን ሲገልጽም በአስማት ተደብቃ እንጂ አልሞተችም ይላል በዚህ ንጉሳውያኑን ባስቆጣውና እንዲገለል ባደረገው ስፔር በተሰኘው መጽሐፉ በርካታ የንጉሳውያኑን ቤተሰብ ሚስጥር ጽፏል በዚህም መላው ቤተሰቡ ጥርስ ነክሶበታል የዌልስ ልዑል ቻርለስ ፊሊፕ አርተር ጆርጅ ህዳር 14 ቀን 1948 ተወለደ የእንግሊዝን ዙፋን ወራሽ የንግስት ኤልሳቤት ሁለተኛ የበኩር ልጅ ነው እንደ አውሮፓውያን አቆጣጠር ከ1952 ጀምሮ የኮርንዋል እና የሮቴሳይ መስፍን ወራሽ ናቸው እናም በብሪቲሽ ታሪክ ውስጥ ትልቁና ረጅሙ ወራሽ ናቸው በተለይም ከጁላይ ወር ጀምሮ የማዕረጉን ማዕረግ ያዙ የዌልስ ልዑል ረጅም ጊዜ ቆዩ ናቸው 1958 በኤፕሪል 9 ቀን 2021 አባቱ ልዑል ፊሊፕ ሲሞቱ ቻርልስ የኤድንበርግ መስፍን ማዕረግን ወረሰ። ቻርልስ የንጉስ ጆርጅ 6ኛና የንግስ ኤልሳቤት የመጀመሪያ ልጅ ሆኖ በቡኪንግሃም ቤተ መንግስት ተወለደ። ጎርደን ስቶን ትምህርት ቤቶች የተማረ ሲሆን ሁለቱም አባቱ በልጅነቱ ይከታተል ነበር። በኋላ በቪክቶሪያ አውስትራሊያ በሚገኘው የጊሎንግ ሰዋሰው ትምህርት ቤት ቲምበርቶ ካምፓስ አንድ አመት አሳልፏል ከካምብሪጅ ዩኒቨርሲቲ የአርትስ ባችለር ዲግሪ ካገኘ በኋላ ቻርልስ ከ1971 እስከ 1976 በሮያል አየር ኃይልና በሮያል ባህር ኃይል አገልግሏል በ1981 ሌዲ ዲያና ስፔንሰርን አገባም ከርሷም ጋር ሁለት ልጆች ዊሊያም እና ሃሪን ወለዱ እንደ አውሮፓውያን አቆጣጠር በ1996 ጥንዶቹ በሁለቱ ወገኖች በደንብ ታወቁ ከጋብቻው ውጭ ጉዳዮችን ተከትሎ ተፋቱ ዲያና በሚቀጥለው አመት በፓሪስ የመኪና አደጋ ምክንያት ሞተች እንደ አውሮፓውያን አቆጣጠር በ2005 ቻርልስ የረጅም ጊዜ አጋሪ ሆነውን ካሚላ ፓርከር ቦልሰን አገባም የዌልስ ልዑል እንደመሆኑ መጠን ቻርልስ ንግስቲቱን ወክሎ ኦፊሴላዊ ስራዎችን ይሰራል እንደ አውሮፓውያን አቆጣጠር በ1976 የፕሪንስ ትረስትን መስርቷል የልዑል በጎ አድራጎት ድርጅቶችን ስፖንሰር ያደርጋል እናም ደጋፊ ፕሬዝዳንት ወይም ደግሞ ከ400 በላይ የበጎ አድራጎት ድርጅት አባል ነው እንደ አካባቢ ጥበቃ ተቆርቋሪ ቻርልስ እንደ ኦርጋኒክ እርሻና የአየር ንብረት ለውጥ ባሉ ጉዳዮች ላይ በይፋ ተናግሯል። ይህን አካባቢ ጥበቃ ቡድኖች ሽልማትና እውቅና ማግኝቷል። ሆሚ ዮፓቲን ጨምሮ ለአማራጭ ህክምና የሚሰጠውን ድጋፍ የትችት ርዕሰ ጉዳይ ሆኗል። በህብረተሰቡ ውስጥ ስላለው የስነ ህንፃ ሚና እና ስለ ታሪካዊ ህንፃዎች ጥበቃ ያለው አመለካከት ከብሪቲሽ አርክቴክቶችና ዲዛይን ተቺዎች ከፍተኛ ትኩረት አግኝቷል። ከ1993 ጀምሮ ቻርልስ በስነ ህንፃ ጣዕሙ ላይ የተመሰረተ የሙከራ አዲስ ከተማ የሆነውን ፓውንደሪ በመፍጠር ላይ ሰርቷል። እሱ ደግሞ የበርካታ መጽሐፎች ደራሲ ወይም ደግሞ ተባባሪ ደራሲ ነው። የሆነ ሆኖ የንጉስ ቻርልስ 3ኛ በዓለ ሲመት እጅግ በጣም አነጋጋሪና አስደንጋጭ በሆኑ ተአይንቶች የተሞላ ሆኖ አልፏል። ለኦል ሃሪም ከንጉሳውያኑ ቤት ግርግዳ ጀርባ የሚሰሩ በርካታ ጉዶችን በመጽሐፉ ላይ አስፍሯል። ይህንንም በማድረጉ ከንጉሳውያን ቤተሰቡ ከፍተኛ የሆነ መገለል ደርሶበታል። ወደ ቤተሰቦቻችን አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ እስከምንገናኝ ቸር ቆዩን።